ለአንድ አመት በዘለቀው የሰሜን ኢትዮጵያ ጦርነት የምዕራባያን መገናኛ ብዙን ጉዳዩን ይዘግቡበት የነበረው መንገድ መሰረታዊ የጋዜጠኝነት የሙያ ስነ ምግባርን የሚጻረር እንደነበር በተደጋጋሚ ታይቷል የህዋት የሽብር ቡድን ሰሜን እዚ ላይ ጥቃት በመክፈት ሀገሪቷን ወደማትፈልገው ጦርነት ከቷት ሳለ የሽብር ቡድኑ በፌዴራል መንግስቱ ተጠቂ እንደሆነና መንግስት እንደ በዳይ እንዲታይ ብርቱ ጥረት አድርገዋል ይህ ዘገባቸው የሳንቲሙን ሌላኛውን ገጽታ ከለማሳየቱ ባለፈ ለአንድ ወገን ያደላ ዘገባ በመስራት በኢትዮጵያ ግዛታዊ አንድነት ላይ አደጋን ደቅነዋል። ይህን የምዕራባውያን ሚዲያ የተሳሳተ ትርክትን እንዳለ በመቀበል በኢትዮጵያ ላይ የተሳሳተ ግንዛቤ በመያዝ ኢትዮጵያ ላይ ጫና ያደርጉ ከነበሩ ተቋማት መካከል የተባበሩት መንግስታት ድርጅት አንዱ ነው አሁን ላይ ግን ድርጅቱ ላለፈው አንድ ዓመት በኢትዮጵያ ላይ ይዞት የነበረው የተሳሳተ አቋም መቀየር ስለመጀመሩ ምልክቶች እየታዩ ነው ለወትሮ በአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ የሚመጡ የድርጅቱ ከፍተኛ የስራ ኃላፊዎች ጉባኤውን ታድመውና የድርጅታቸውን መልእክት አሰምተው የሄዱ የነበሩት አመራሮቹ በአሁኑ ወቅት ግን በኢትዮጵያ የተለያዩ አካባቢዎች ተዘዋውረው ጉብኝት አድርገዋል የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ የህዋት የሽብር ቡድን ወረራ በፈጸመበት ወቅት ያደረሰውን ጭፍጨፋና ጅምላ ግድያ እንዲሁም የንብረት ውድመት በኮምቦልቻ ተገኝተው ተመልክተዋል በሶማሌ ክልልም ድርቅ በተከሰተባቸው አካባቢዎች ጉብኝት አድርጓል የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ ጉብኝት ኢትዮጵያ ላለፈው አንድ ዓመት ያደረገችው ብርቱ የዲፕሎማሲ ጥረት አይነተኛ ማሳያ መሆኑን በሐሳ ዩኒቨርሲቲ የፖለቲካ ሳይንስ መምር ዶክተር ንጉስ በላይ ገልጸዋል ይሄ ደግሞ ዝም ብሎ የተገኘ አይደለም የኢትዮጵያ መንግስት የኢትዮጵያውያንና ትውልድ የኢትዮጵያን ዲያስፖራዎች በተለያዩ ጊዜያት ያደረጉት ተጽዕኖ ነው በተለይ ደግሞ እንደምናውቀው ኢትዮጵያ ላለፈው አንድ አመታት በውስጥ ችግር ስንተራመስ ቆይተናል ስለዚህ ይህንን ደግሞ ትክክለኛ የኢትዮጵያን ገጽታ ሳይሆን ሲያገኙት የነበሩ በተለይ ደግሞ የምዕራባውያን ስለ ኢትዮጵያ ትክክለኛ ገጽታ አደለም ሲያገኙ የነበሩት ሲያገኙ የነበሩት በተሳሳተ መንገድ ነበረ ነገር ግን የኢትዮጵያ መንግስት ኢትዮጵያና ትውልደ ኢትዮጵያን ዲያስፖራዎች ባደረጉት ትግል ይህንን አሁን ያየ ነው የዩናይትድ ኔሽናል ምክትል ሰክሬታሪዋ ጉብኝት ማድረጓ የነ ኦባሳንጆ በ አማራ ክልል ና በሶማሌ ክልል መገኘታቸው ትልቅ ዲፕሎማሲያዊ ድል ነው ዶክተር ንጉስ ጉብኝቱ ኢትዮጵያ ውስጥ መሬት ላይ ያለውን ሀቅ አለም አቀፉ ማህበረሰብ በትክክል እንዲረዳ ሁነኛ አጋጣሚ ነው ብለዋል ይህንን ብቻር አለ መጠቀም ያለብን ኢትዮጵያ ይህን የአፍሪካ ህብረት ጉባኤ 3 ኛው የአፍሪካ ህብረት ጉባኤ ሲካሄድ እንደዚህ አይነት አጋጣሚዎች ተጠቅመን ከአፍሪካ መሪዎች የተወሰኑት ተመርጦ በጣም ተጽዕኖ ፈጣሪ የሆኑት መሪዎች ተመርጦ ከዚህ ጉባኤ የተሳተፉ በጣም ብዛት ያላቸው ሚዲያዎች ነበሩ ከነዚህ ደግሞ በጣም ተጽዕኖ የሚፈጥሩ ተመርጠው እንደዚህ አይነት ጉብኝት እንዲያደርጉ የኢትዮጵያ መንግስትም መፍቀድ ነበረበት መጠቀም ነበረበት እድሉ ለወደፊቱም እንደዚህ አይነት አጋጣሚ ሲገኝ የኢትዮጵያን እውነታ ገጽታ ማሳወቅ አለበት ስለዚህ እንደዚህ አይነት ነገር ሲመጣ የኢትዮጵያን ጥንካሬ ነው የሚያሳየን በዲፕሎማሲው ዘርፍ ምን ያክል ጠንክረን እንደሰራን ያሳየናል በተሳሳተ መንገድ ሲያገኙት የነበረ መረጃ እውነታውን ለማየት እዛ መሬት ላይ ድረስ ሄደው በማየታቸው የኢትዮጵያን እውነታ እንዲረዳ ያደርጋል ይሄ ደግሞ የኢትዮጵያን ዲፕሎማሲ አንድ እርምጃ ከፍ ያደርገዋል በተመሳሳይ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴጎን ኦባሳንጆ በኮምቦልቻ ተገኝተው የሽብር ቡድኑ የፈጸመውን ሰቆቃ ተመልክተዋል በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን ጉባኤውን በቅርበት ሲከታተሉ የነበሩት የፖሊሲ ጉዳዮች አማካሪ የሆኑት አቶ አማኒ ሆኑ ረዳን እዚህ ስቱዲዮ ጋብዘናል መጠነኛ ቆይታ እናደርጋለን ጤና ስትልን ስለመጡ እናመሰግናለን ም ስለጋበዛችሁ አመሰግናለሁ መልካም ሰላሳ አምስተኛው የአፍሪካ ህብረት የመሪዎች ጉባኤ እንግዲህ በስኬት ተጠናቋል አጠቃላይ እንደ የጉባኤው አንድምታ ምን ይመስል ነበር የሚለውን ጉዳይ እስኪ በቅርበት ሲከታተል እንደነበረ ባለሙያ ምን ታዘቡ መልካም እንግዲህ የአፍሪካ ህብረት 35ተኛው የመሪዎች ጉባኤ ከመደረጉ በፊት አርባኛው የውጭ ጉዳይ ሚኒስትሮች ካውንስል ወይም የሚኒስትሮች ጉባኤ የሚባለው ተከናውና ሁለት ቀን የፈጀ ነበረ ከዛ በፊት ደግሞ አባ3ስተኛው መደበኛ የአምባሳደሮች ቋሚ መቀመጫቸው አዲስ አበባ የሆኑ ለአፍሪካ ህብረት የተወከሉ አምባሳደሮች እንደዚሁ ለሁለት ቀን ስብሰባ ሲያደርጉ ነበረ በአጠቃላይ ከጃንዋሪ 21 ጀምሮ ነው ይሄ ጉባኤ ሲደረግ የነበረው በ15 ቀን ቆይታው በርካታ ውሳኔዎችን አሳልፎ አዲስ አበባም እንደ ወትሮ በሰላም ጉባኤውን ማጠናቀቅ የቻለችበት ነበረ ኢትዮጵያ ሰላሟ ወደ ነበረበት እየተመለሰ እንደሆነ ትልልቅ አለም አቀፍ ጉባኤዎችን ማስተናገድ ወደምትችልበት ደረጃ እንደተመለሰች ያሳያል ትልቅ ትርጉም አለው ስብሰባው ከተጠናቀቀ በኋላም በተለይ በኢትዮጵያ የነበረውን አጠቃላይ ሁኔታ ለኢትዮጵያ ዘርፈ ብዙ ትርጉም እንዳለ ሁሉ ይሄ ስብሰባ በዚህ በአዲስ አበባ መከናወኑ በኢትዮጵያ ጠቃላይ የነበረውን ሂደት ነባራዊ ሁኔታ በተመለከተም ባልተለመደ ሁኔታ ጉብኝቶች ሲካሄዱ እየተስተዋለ ነበረ ለማሳያነት የመንግስታቱ ድርጅት ምክትል ዋና ጸሐፊ ጉብኝትን ማንሳት ይቻላል ቀደም ብለው በኮምቦልቻ አሁን ደግሞ በሶማሌ ክልል ጉብኝት እያካሄዱ ነው የሚገኙት ይሄ ጉብኝት እንደው ምን አይነት አንድምታ ይኖረዋል ይላሉ መልካም እንግዲህ የተባበሩት መንግስታት ምክትል ዋና ጸሐፊ ጉባኤውን ተሳትፈው እንደዚሁም በ ሰሜኑ የሀገራችን ክፍል በነበረው ግጭት የደረሱ ውድመቶችን በአካል ተገኝተው ማየት የሚችሉበት እድል መመቻቸቱ በምስራቅ የሀገራችን ክፍል በአየር ንብረት ለውጥ ምክንያት የደረሰውን ድርቅ እና እየተከሰተ ያለውን የሰብአዊ ቀውስ አደጋ አቸው ተገኝተው በአካል ማየት የቻሉበት ሁኔታ ትልቅ ለሀገሪቱ የሚያመጣው ጥቅም አለ ኢትዮጵያ የምትገኝበትን ሁኔታ ምንድን ነው የሚመስለው የሚለውን በአካል ተገናኝቶ የተባበሩት መንግስታትም ከተባበሩት መንግስታት ተቋም ውጭ ያሉም ለጋሾች ኢትዮጵያ ከገጠማት ችግርና ፈተና እንድትላቀቅ ያለውን እውነታ በአካል በመገኘት በማየት ድጋፍ እንዲያደርጉ ትልቅ እድል የሚፈጥር ነው የሚሆነው ሌላው እንግዲህ ጠቅላይ ሚኒስትር አብይ አህመድ በ 3ሳአምስተኛው የአፍሪካ ህብረት የመሪዎች ስብሰባ ላይ አፍሪካ በተለይ ደግሞ በተባበሩት መንግስታት የጸጥታው ምክር ቤት ውክልና ቋሚ ውክልና እንዲኖራት ሀሳብ አንስተዋል የህብረት ዋና አጀንዳ ሆኖ ተስተናግሯል ና በዚህ ምክር ቤት ውስጥ አፍሪካ አለመወከሏ ከአሁን በፊት ምን ጥቅም አሳጥቷታል ብትወክል ደግሞ ምንድን ነው የሚያስገኝላት በረከት ይህንን ከማሳካት አኳያስ እንደው የአፍሪካ ህብረት አባል ሀገራት ምን የቤት ስራ ይጠበቅባቸዋል ይላሉ እንደሚታወቀው የተባበሩት መንግስታት የጸጥታው ምክር ቤት በርካታ የጸጥታና የደህንነት ጉዳዮችን በማየት የሚታወቅ ተቋም ነው ይሄ ተቋም እንግዲህ ከተቋቋመ ጀምሮ ካያቸው ጉዳዮች አፍሪካዊ አጀንዳዎች በጣም የበረከቱ ናቸው ኢንፋክት ከተወያየባቸው አጀንዳዎች ከሰባ በመቶ በላይ የሚሆኑት አፍሪካዊ አጀንዳዎች ናቸው ነው የሚባለው እና አፍሪካዊ አጀንዳዎች በስፋት በሚታዩበት ምክር ቤት ውስጥ አፍሪካ ምንም መቀመጫ ሳይኖራት እና ጉዳዩን በራሷ ማስረዳት የምትችልበት እድል አለመመቻቸቱ ይሄ ተገቢ አይደለም አፍሪካ ጉዳዮቿ ነው በሚዳሰሱበት ውይይት ምክክር እና ውሳኔዎች በሚተላለፉበት መድረክ የቀጥታ ተሳታፊነት ያስፈልጋታል እያደገ ከመጣው ህዝብ ቁጥሮ አንጻር አፍሪካ በአለም አቀፍ መድረክ ከምትጫወተው ሚና አንጻር ውክልና በቀጥታ በምክር ቤቱ ያስፈልጋታል ስለዚህ የቆየ የሰነበተ አጀንዳ ነው ከሁን በፊት ሊነሳ የሚገባውና ወደፊት ልንገፋው የሚገባ የተባበሩት መንግስታትም ውሳኔ ላይ ያሳልፉበት የሚገባ አጀንዳ ነው አሁንም የአፍሪካ ሀገሮች ከአሁን በፊት በተቀናጀ በአንድ ድምፅ የጋራ ፍላጎቶቻቸውን ለምሳሌ በአየር ንብረት ለውጥ ሲያደርጉ ነበረው ይህንን በተባበሩት መንግስታት የጸጥታው ምክር ቤት ቋሚ ውክልና የማግኘት አጀንዳ ሁሉም የአፍሪካ ሀገር የጋራ አጀንዳ አድርጎ ሊወከሉ የሚችሉ አገሮችንም ከወዲሁ እያሰቡ መሄድ ያስፈልጋል ትክክለኛ አጀንዳ ነው ወቅቱን የጠበቀ መልካም የአፍሪካ ህብረት የመሪዎች ስብሰባን ና ተያያዥ አጀንዳዎችን በተመለከተ ጉዳዩን በቅርበት ሲከታተሉ የነበሩት የፖሊሲ ጉዳዮች አማካሪ አቶ አማን ይሁን ረዳ እዚህ ስቱዲዮችን ተደረስ ተገኝተው ለሰጡን ሙያዊ ማብራሪያ ክልብ እናመሰግናለን መልካም